ኤርሚያስ ሌላ ችሎታ አለው። ከረምቡላ ጎበዝ ነው። ከረምቡላ እዛ ስንጫወት ባራጅና የሚባል ነገር አለ። እዛ ሲያሸንፍ እና ሲበላ ምግብ ሊበላ ሲሄድ ትዝ ይለኛል። ምግቤን ልበላ ነው ብሎ ይወጣል። ያ ማለት የሚፈልግ ከኔ ጋር እንዲመጣ ብቻውን መብላት ስለማይፈልግ ደግሞ የኛ ግሩፖች በአጠቃላይ ማን ገንዘብ አለው ማን የለውም የለም። የሚወጣውና ገንዘብ በዛን ሰዓት ያለውን ተከፋፍለን የምንበላ ነው። በጣም የምንዋደድ አሁን ገብሪሻን የመሰለ ሲቨንን የመሰለ የማይተናነሱ ከኤርሚያስ ማለት በተለይ ከግሩፖቹ መሃል እኔና ሲቨንና ኤርሚያስ ብዙ አሳልፈናል። ሁልጊዜ ትዝ ከሚለኝ ነገር ምን ይለኝ ነበር ይመክረኝ ነበር። ድሬ እባክህ ከሀገር መውጣት ሞክር። ለምን ብትል እንደኛው ኳሱን አልገፋበትም። ኳሷን ትወዳታለህ፣ ሰውን ሞራል ትሰጣለህ፣ ታነቃቃለህ፣ ትመክራለህ እንጂ እንደኛ ኳሱን አዘውትረህ ስላልያዝ እኛ ቻንስ አለን። አንድ ቀን ጥሩ ቦታ በሄድን እዛ ልንቀር እንችላለን። አንተ ብቻህን ይላል። ለሰው እንዴት እንደሚያስበው እንግዲህ ይታይሽ። አንድ ታሪክ አለ። ስንሄድ ኳስ ከተጫወትን በኋላ አንድ ላይ ብለን ነው የምንገባው። የሆነ ቡና ቤት ያየ ነው። ስንገባ እዛኛው ቡና ቤት ባለቤቷ ደንግጣ እንዳውም ፖሊስም ለመጠራት እንደው አጥዋት ነበረ። አገባባችን በቃ እንደ ወንበዴ ምናምን መስሏት ነበረ። እኛ ግን ሁልጊዜ ስንሄድ ከኳስ በኋላ ቁጭ ብለን አንዱ ቡና ቤት በልተን ጠጥተን ተጫውተን ነው የምንሄደው እና ያ ቤት ስንገባ በቃ ያውቁታል። ድሬ እንግዲህ ኮማንዶን ያዝ ይባላል። ካውንተሩ ላይ ወጣለሁ። እኔ አልጠጣም አላጨስም፣ ግን ጓደኞች የሚያደርጉትን አይ አፕሪሺየት እንደው የራሳቸው ፍላጎት ነው እና ቁጭ አልኩና የቡና ቤት ባለቤቷን እባክሽ ምግብ ካለ ምግብ አዘጋጅልን፣ የሚጠጣውን ስጫቸው፣ ገንዘቡ ይከፈላል አልኳት። ጥርጣሬም አለ እዛ በሚሰሩትም ቡና ቤቱ አስተናጋጆች ስላሉ ትንሽ ኩብ ሲል አይዞሽ ገንዘብ አለ አልኩ። ለምን ብትይ ሁልጊዜ ለጨዋታ ስንሄድ 10 ብር በዛን ጊዜ ትልቅ ነው አጠራቅመን ገንዘቡን ይሰጡኛል። እኔ ነው የሚይዘው። ለምን አንዳንድ ጊዜ ሲጠጡ አንዳንድ ነገር ሲባል ሂሳቡ ላይ ነው ጥንቁቅ ስለሆንኩ እና በልተን ጠጥተን ከዛ በኋላ መሸት ሲል ነው ባሳችንን ይዘን የምንመለሰው። ገንዘቡን ከነቲፕ ስንሰጥ ምን እንዳለችኝ ይገርምሻል። እባካችሁ የሚቀጥለውን ሳምንት እንድትመጡ ፈልጋለሁ አለች። እንግዲህ ከመጣን እንግዲህ ወጪውን በኔ ይሁንባችሁ ምንም ችግር የለምና እባካችሁ ነው አለችን። በአጋጣሚ እንደገናም አንድ ቲም አግኝተን የሚቀጥለውን ሳምንት እዛው ስንሄድ ይገርምሻል የተዘጋጀልን ምግብ የተዘጋጀልን መስተንግዶ እንግዲህ ይሄንን ማወራልሽ የኛ ፍቅር ከኛ አልፎ ሌላ ቦታ ነበር የሚሄደው እና ይሄንን አጋጣሚ አለ። ኤርሚያስ በተፈጥሮ ሰውን አያማ ብሎም ደግሞ አይሰማሽም። ተሳድቦ አሁን ለምሳሌ ጓደኛችን እንደው ጥሩ ጓደኛችን ማሸነፍ ብቻ የሚፈልግ እንዳለ የሚባል አሁን አትላንታ ነው ያለው። ብዙ ጊዜ ከረሞላ ይጫወትና ጎበዝ ነው። ሲሸነፍ ትንሽ ግልፍ ይልና ድንጋዩን ይወረውራል። ምን ያህል እንግዲህ ብዙ ጊዜ ከኤርሚያስ ጋር ሲጫወት ኤርሚያስ ያሸንፈዋል። ድንጋይ ሲወረውር ኤርሚያስ ሌሎቻችን እንደው ተቆጥተን እንኳን ስንል ኤርሚያስ መሳቅ ነው
እየሳቀ ነው የሚያሳልፈው እና ያንን ያህል ነው ኤርሚያስን ኢትዮጵያ ጓደኛም ባልሆን በየቀኑ መንገድ ላይ ያዋለው እንደውም ኤርሚያስ ከመንገድ ላይ ባየው ቁጥር እጁ ላይ የማይጠፋው ኦቾሎኒ ነው። ሁሉ ጊዜ ኦቾሎኒ መቆረጣጠም ይወዳል። ኦቾሎኒ እየበላ ነው የማየው። እንደውም ከጓደኞቼ ጋር የቅርብ ጓደኞቼ ጋር ስቀልድ ኦቾሎኒ ያውላችሁ እያልክ እቀልድ ነበር እና በጣም ኦቾሎኒ ይወዳል። ብዙ ቀልዶችን አብረን ቀልደናል። አሁን ትዝ ከሚለኝ አንዴ ክለብ ወጥቼ ሴት አትራክት ለማድረግ ከየት ነህ ስትለኝ ከኬንያ ነኝ ስምህ ማን ነው ጆን ብዬ አልኳት። ከዛ ኤርሚያስን ታውቀው ስለነበረ ጆንን ታውቀዋለህ ከኬንያ ብላ ስትለው እሱ ኢትዮጵያዊ ነው ብሎ አጋለጠኝ። Awesome human being. I was very kind, calm compared to like a lot of people. Considerate human being, and I've never seen him treat anybody bad. He was always about having everybody together, getting people to come together, and yeah, he's just a brother, like someone you can depend on, someone you can call on. Yeah, he was there for a lot of people. Yeah. Well, we've had lots of fun times. But there's one thing that I'll never forget. Like I always, whenever I think of Harambee and Harambee days, and those were the best days as far as I'm concerned, anyway. Like because those days we had everyone. We had not just Ethiopians. We had Africans, and just it was a bigger what can I say, community at that time. So Harambee days where we playing this team. I can't remember what they called or whatever, but it was a good game. We literally used to beat everybody back in those days. That's just how it was most of the time. But I remember one day, like we were playing this team, and halftime. Yeah, I think it was halftime. Either it was halftime, starting like the second half, or it was. Or it was something like a foul happened and then they had to start, stopped, and the ball was ours. So everybody's just like sort of getting ready, and this was literally midfield, like the middle of the field. The ball was in the middle of the field, and everybody's like sort of looking around and starting to play again. And Hermes kicks the ball from midfield all the way over the head of the goalie, and it's a goal. And everybody just went nuts. And even I remember this, like the referee actually just went and shook his hand. And that's one thing I always remember. Every time I think of Harambee days, I think of that moment. And I'm just like all of them, like we had really, really awesome players. Like literally it was like I could watch Harambee, or the players we had Harambee time, as if I'm watching an international game. That's how good, in my opinion anyway, everybody was. በበኩሌ አሁን ያደረገልኝ ማረሳው ነገር አለ። አሁን ለምሳሌ እሱ እንትን ላስታውስ ይችላል። እሱና ሶሎሞን በ93 ነው መሰለኝ 1993 በ1993 ነው መሰለኝ እና ማዝሬ ሞቶ እናቴ ሞተው ገጠር ኢትዮጵያ ውስጥ ገጠር ወደ ኬንያ ቦርደር አካባቢ ደብዳቤ ከወር በኋላ ደረሰኝ። ያን ስልክም አልነበረም ምንም አልነበረም። ደብዳቤ ከሞቱ ከወር በኋላ ደብዳቤው ደረሰኝ። በጣም ተሰማኝ እና መጀመሪያ ነገርኩት ኤርሚያስ እና ቴክ ሰሎሞን ነው መሰለኝ
እዛም ነበርኩና እዛ ቤት ነበርኩኝ ሆቴላችን እዛ እንትን ያለ ነበርኩና ከዛ ቤቴ በቃ ለቅሶ ቤት ሰው ተቀመጠ እዛ ሰው መጥቶ ይጠይቁኛል ሰዎች መጥቶ ይጠይቁኛል ከኒያላ ምግብ ሁሉንም ነገር ህዝቡን የሚያስተናግዱ ኤርሚያስ ነበሩና ትልቅ ውለታ ነው ያዋሉልኝ ትልቅ ውለታ ያዋሉልኝ ደግሞ ከመጣበት አካባቢ ለብቻዬን ነው ያለው ሌላ ሰው አልነበረም እና የመጣውበት አካባቢ ቦረና አካባቢ ለብቻዬን ነው ያውቃል ሁሉም ያውቃል እና ልክ ቤተሰብ ከቤተሰብ በላይ ነው ያወሉልኝ እና ያ በጣም የማረሳው ነገር ነው He always gave me a big hug every time I saw him. He was very affectionate, and I think that's a lovely value. We don't often get that in Australia. That you have this warm kind of embrace, and nothing like a big hug from Hermes. Beautiful. That's a lovely memory, and I think what Hermes represents in the Ethiopian community in Melbourne, I think he's a fine ambassador for the Ethiopian community. He represents all the values of family and community, which are very important values to Ethiopians. And I think as an Australian, we can learn a lot from that. ናኔ የገጠር ሰው ነኝ ብዙ ኳስ አላውቅም ግን ኳስ እንድወድ ከኮሚኒቲው ጋር ማምን እንድገናኝ ያደረገ በጣም የመጨረሻ እንዴት ልበል በጣም ጥሩ ሰው ነው ኢትዮጵያን ብቻ ሳይሆን አፍሪካኖቹ ከኢስቱም ከሳውዙም ከዌስቱም አገናኝቶ ሃራምቤ የሚባል ክለብ መስርቶ ከሞርዛን 4-5 አመት አሳልፈናል ወጣቶችም ቢሆኑ ከትምህርት ቤት ወጥተው ይሆን ወይንም ደግሞ ትምህርት ጨርሰው ስራ እስኪያገኙ በዛች ትራንዚሽን ታይም እድል በመስጠት እንደገና ደግሞ ቪዛ ሪስትሪክሽን ያለባቸውን ሰዎች በመርዳት በጣም ብዙ ሰዎች ከሱ ተጠቃሚ እንደሆኑ አውቃለሁ ጓደኞቼም አሉ ቤተሰብም ደግሞ በዚህ እድል ተጠቃሚ ነውና በዚህ አጋጣሚ እንዲያውም ኤርሚና ቤተሰቦቹን በጣም ማመስገን ወዳለሁኝ ሌላው በጣም የሚገርመኝ የኤርሚ ቅን ወይንም ደግሞ ሁሉንም ሰው በራሱ አይን እንደሚያየው ድሮ እዛ ኳስ ሜዳ ልብስ መቀየሪያ ውስጥ ያው ቦርሳ የኪስ ቦርሳ ብዙ ጊዜ ገንዘብ ምናምን ይኖረዋልና አንዳንድ ጊዜ ያው ወይ ይወድቃል ወይንም ደግሞ እኛ ሆን ብለን ከጓደኞች ምናልባት ጓደኞች ያጫውተሽ ይሆናል ይሄን ነገር እንደብቅበትና ምንም አይጠይቅም የታለ ምናምንም ብሎ ነገር ወይንም ደግሞ አምጡ ቦርሳ ጠፍቷል ምናምን የሚለው ነገር ብዙ ጊዜ አትሰሚም እና እንዴ ነው አንተ ጠፋ ብለህ አትልም እንዴ አትጠይቅም ወይ ስንለው አይ ማን ይወስደዋል ምናምን የሚለው ነገር ሁሉንም ሰው እንደራሱ መልካምን አድርጎ እንደሚያይ ማሳያው ነው ኤርሚ በጣም የሚገርም ባህሪ ነው ያለው የሰው ልጅ እንደዚህ ይሆናል እንዴ አንዳንዴ ሙሉ እንኳን ትንሽ አይሰረቅም እንዴ ምናምን ያገኘው ሰው በሙሉ ወዳጁ ነው ዋሌቱ ራሱ የጋራ ነበር ትዝ ይለኛል ሜዳ በምንሄድበት ሰዓት ኤርሚያስ ሲቆጣም አይቾም አዘ ፋሚሊም አጋጥሞኝም አያውቅም ኤርሚያስ ሁሉ ጊዜ ፖዘቲቭ ነው እና ሰዎችን ይወዳል ለሰዎች በጣም እንትን ይላል በተረፈ አንዳንድ ጊዜ ብቻ ኳስ በምንጫወትበት ጊዜ ከታናሽ ወንድሙ ሰለሞን ጋር ኳስ አለቅም እያለ በቃ ትንሽ ቁጣ አይነት ነገር ማየው የዛኔ ነው እንጂ በተረፈ ሌላ ምን ጊዜ እኔ ሲቆጣም ተናዶም አይቼውም አላውቅም ኤርሚያስ is very generous የሆነ ሰው ነው እኔ እዚህ ሀገር ስመጣ በሳምንቴ ነው ኳስ የጀመርኩት በደምብ ሁላችንም ዌልካም አድርጎ ጫማ የለን ጫማ የተገዛልን ማሊያ ሁሉን ነገር ሉክ አፍተር እያደረጉን እንትን ያሉ ናቸው እና
ትልቁ ደግሞ ኤርሚያስ የኳስ ችሎታው ያው ማንም ሰው ያውቀዋል፣ ለየት ያለ ነው። አብረሹ እየተጫወትሽም ራሱ እንደ ተመልካች ነው ቆመሽ የምታየው። የሚያስቀኝ ችሎታው ነው። ችሎታው ብዙ ጊዜ ላይ ኤርሚያስ ላይ እዚህ ሀገር ከመጣ በኋላ ያው ትንሽ ሰውነት ስለጨመረ ብዙ ጊዜ ላይ ኳስ የሚችል አይመስላቸውም፣ ግን የሚጫወተው እንትን የሚሰራው ስራ ላይ ቲያትር ነው የሚሰራው። ስለዚህ ያንን ነው ነው እሱ አማረ ሰለሞን የሚጫወቱ ጨዋታ ቆሜ እዛ ከውስጥ ከእነሱ ጋር የተጫወቱ አንድ ማሊያ ለብሼ ቆሜያቸው ነው በቃ ማያቸው እንደ ቲያትር ነው የሚሰሩት። እና በተለይ ኤርሚያስ ከኋላው ራሱ አይን ያለው ነው የሚመስለው። ኳስ ስታጭው የሚያደርገው ነገር ኢስ ላይክ በኳስ ዓለም ውስጥ በጣም በጣም ማደንቀው ሰው ነው።